መስከረም 22 2009 ዓ.ም ተመረጥ የሚከበረውን አመታዊ የኤሬቻ በዓል አከባበርን አስመልክቶ በጨፌ ኦሮሚያ ጋዜጣዊ መግለጫ ተሰጠ። የኤሬቻ በዓል ዘንድሮ መስከረም 22 በቡሾፍቱ ከተማ በደማቅ ስነ ስርዓት እንዲከበር ከወዲሁ ቢሮአችን ዝግጅቱን አጠናቋል። ወደ ስራም የተገባበት ሁኔታ አለ። ባሉ ለዘመናት በኦሮሞ ብሔር ተወላጆች ባህላዊ ስነ ስርዓቱንና እስቴቱን ጠብቆ እየተከበረ የነበረ ሲሆን የዘንድሮም በዓል በተለያዩ ዝግጅቶች በደማቅ ሁኔታ እንደሚከበር የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ለጋዜጠኞች በሰጡት መግለጫ ተናግረዋል። እንግዲህ የዘንድሮ የኤሬቻ በዓል ሲከበር አንደኛ ይህ የኤሬቻ በዓል አከባበር ከገዳ ስርዓት ውስጥ የገዳ ስርዓት መገለጫው አንዱ ከመሆኑ አንጻር የገዳ ስርዓትን ደግሞ ለዩኒስኮ ለማስመዝገብ እያደረግን ባለንበት ሂደት ውስጥ ለየት ባለና በደማቅ ስነ ስርዓት መከበር ስላለበት ይህንኑ ከወዲሁ ህብረተሰባችን በተለይ የባህሉ ባለቤት የሆነው የኦሮሞ ብሔር በክልላችን ያሉ ብሔረሰቦች እንደከዚህ ቀደሙ ሁሉ በጋራ በተሻለና በደመቀ ሁኔታ ባህላችንን የማድመቅ በተረጋጋ መንፈስ የማክበር ስራዎች ከወዲሁ መሰራት አለባቸው ብለን እናምናለን። ባሉን ለማክበር ከተለያዩ ያለማችንና ያገራችን ክፍሎች ከ3 ሚሊዮን በላይ ህዝብ ቢሾፍቱ ላይ ይታደማሉ ተብሎ የሚጠበቅ ሲሆን የባሉን ስነ ስርዓት ለማስተዋወቅ ሰፊ ዝግጅት እንደተደረገ ሰምተናል። የወለጋ፣ የሐረር፣ የሸዋ፣ የቦረናን፣ የጉጂን፣ የከረዩን፣ የጅማን፣ የሉ አባቦራን፣ የሁሉንም ዞኖች አልባሳት በመናይበት ሰዓት ህብረ ቀለማቸው በራሱ በጣም ውብ ነው። ይሄ ደግሞ ለቱሪስት መስህብነት ትልቅ እና ጉልህ ስፍራ ስላለው በእንደዚህ ሁኔታ አምረው ወደዚህ ስፍራ እንዲመጡ ሁሉም ይሄንን አውቆ በዚህ ሁኔታ እንዲንቀሳቀስ ካሁኑ ዝግጅት እንዲያደርግ በዚህ አጋጣሚ ለመግለጽ እፈልጋለሁ። የዘንድሮ በዓል ከዚህ ቀደም ከተከበረው አከባበር በተለየ መልኩ ለማቅረብ ቅድመ ዝግጅት የተደረገ ሲሆን ትርኢቶችን በማቅረብ የፓናል ውይይቶችን በማድረግና ታላቁ የኤሬቻ ሩጫ ውድድር ለመጀመሪያ ጊዜ በቢሾፍቱ ከተማ ለማካሄድ ታስቦ ዝግጅቱም እንደተጠናቀቀ ሰምተናል። የተለያዩ አለባበሶች፣ ባህሎች፣ የጎዳና ላይ ትርኢት ይኖራል። በሁለተኛ ከዘንድሮ ጀምሮ በየአመቱ የሚካሄድ ታላቁ የኤሬቻ ሩጫ በጎዳና ዘንድሮ ይጀመራል። ኮንሰርቶች አሉ። የተለያዩ ውድድሮች ይካሄዳሉ። የፓናል ውይይቶች ይኖራሉ። የተለያዩ የህብረተሰቡን ባህል ሊያጎሉና ሊያወጡ የሚችሉ ዝግጅቶች፣ ለህብረተሰቡ ገበያ ሊፈጥሩ የሚችሉ እንደ ባዛሮች፣ ለምሳሌ ህብረተሰቡ የተለያየ አልባሳት በቅርቡ እንዲያገኝ፣ ጌጣጌጦችን በቅርቡ እንዲያገኝ ሁሉም በክልሉ ያሉ ከክልሉ ውጭም ያሉ የኦሮሞን ባህል የሚያዘጋጁ፣ የሚሸጡ፣ የሚያከፋፍሉ እዚሁ አካባቢ አምጥተው ለህብረተሰቡ እንዲሸጡና እነሱም ገበያ እንዲያገኙ፣ በዛው ልክ ደግሞ የህብረተሰቡን ባህል ለሁሉም እንዲተዋወቅ የማድረግ ስራ በተቀናጀና በተደራጀ ሁኔታ የሚሰራ ይሆናል። የኦሮሚያ ክልል ባህልና ቱሪዝም ቢሮ በክልሉ የሚገኙ ተፈጥሯዊ ሀብቶች፣ የአፋን ኦሮሞ ቋንቋዎችና በሌሎችም ባህላዊ እሴቶች ላይ የጥናትና ምርምርን ስራ እየሰራ እንደሚገኝ ተገለጸልን ሲሆን ይህንንም በዓል በዩኔስኮ ለማስመዝገብ ጥረት እየተደረገ መሆኑን በዕለቱ ሰምተናል። የገዳ ስርዓት በተለይ ዘንድሮ በዩኔስኮ ለመመዝገብ በምናደርገው ሂደት ውስጥ ከኛ ጋራ በጋራ በተደራጀና በተቀናጀ ሁኔታ በጋራ ለመስራት ከወትሮ ምት በተሻለ ሁኔታ ዝግጁነት ማሳየት ይጠበቅባቸዋል። ምክንያቱም ባህሉ የሁላችንም ነው። የገዳ ስርዓት የኦሮሞ ብሔር ለዓለም ያበረከተው ትልቁ ገጸ በረከት ቢሆንም ይህ ባህል የኦሮሞ ብቻ አይደለም፣ የሁሉም ኢትዮጵያዊ ነው።